መጽሐፍ ቅዱስ አዲሱ መደበኛ ትርጉም በኢንተርናሽናል መጽሐፍ ቅዱስ ማህበር በኢትዮጵያ ዘመን አቆጣጠር በ1993 ዓመተ ምህረት ታተመ። የሐዋርያው ጳውሎስ መልእክት ወደ ቆላስይስ ሰዎች። ጸሐፊው መልእክቱ የተጻፈበት ጊዜና ቦታ። ቆላስይስ እውነተኛ የጳውሎስ ደብዳቤ መሆኑ አጠያይቆ አያውቅም። የጥንቷ ቤተ ክርስቲያን ሊቃውንትም የመልእክቱ ጸሐፊ ጳውሎስ መሆኑን አመልክተዋል። በ19ኛው ምዕተ ዓመት የኖሩ አንዳንድ ሊቃውንት እንደሚያስቡት ከሆነ በዚሁ መልእክት በምዕራፍ 2 ላይ ጳውሎስ የተቃወመው የሐሰት ትምህርት በሁለተኛው ምዕተ ዓመት የነበረ የኖስቲሳውያንን የኑፋቄ ትምህርት ነው። ይሁን እንጂ ምዕራፉ በጥንቃቄ ሲተነተን የተተቸው የኖስቲሳውያን ትምህርት በሁለተኛውና በሶስተኛው ምዕተ ዓመት ከነበረው ጋር ሲነጻጸር ያነሰ የእድገት ደረጃ እንደነበረው መገመት ይቻላል። በሁለተኛው ምዕተ ዓመት ለነበረው የኖስቲሳውያን ትምህርት መሰረቱ በመጀመሪያው ምዕተ ዓመት የነበረውና ቤተ ክርስቲያንን ያውክ የነበረው የኑፋቄ ትምህርት ነው። መልእክቱ በሁለተኛው ምዕተ ዓመት ተጻፈ እንዳንል ጳውሎስ እስከዚያ ዘመን ድረስ በሕይወት አልነበረም። ስለዚህ ይህ መልእክት የተጻፈው ጳውሎስ በሮም ለሁለት ዓመት ያህል በገዛ ራሱ ቤት ውስጥ በእስር ላይ በነበረበት በመጀመሪያ እስራቱ ወቅት ሳይሆን አይቀርም። አንዳንዶች ጳውሎስ ይህን መልእክቱን በኤፌሶን ወይም በቂሳሪያ ሳለ እንደጻፈው ቢናገሩም አብዛኛዎቹ ማስረጃዎች ጳውሎስ የእስር ቤት ደብዳቤዎቹን በሙሉ ኤፌሶንን፣ ቆላስያስን፣ ፊልጵስዩስን እና ፊሊሞናን የጻፈው በሮም መሆኑን የሚደግፉ ናቸው። ቆላስያስም እንደ ኤፌሶንና እንደ ፊሊሞና ሁሉ የተጻፈው በ60 ዓመተ ምህረት ነው። የቆላስያስ ከተማና ቤተ ክርስቲያኒቱ ከጳውሎስ ዘመን ቀደም ብሎ ቆላስይስ ለአያሌ መቶ ዓመታት የትንሿ እስያ ዛሬ ቱርክ ዋና ከተማ ነበረች። ይህቺ ከተማ በላይክስ ወንዝና ከኤፌሶን ተነስቶ በኤጄኒያ ባህር በኩል ወደ ኤፍራጥስ ወንዝ በሚወስደውና ከምስራቅ ወደ ምዕራብ በተዘረጋው በታላቁ የንግድ መተላለፊያ መንገድ ላይ ትገኝ ነበር። በመጀመሪያው ምዕተ ዓመት ግን ቆላስይስ እየተዳከመች ስለሄደች አነስተኛ የንግድ ከተማ ሆነች። ሎዶቅያና ሄራፖሊስ የተባሉ ጎረቤት ከተሞችም ከኃይልና ከጠቀሜታ አኳያ ከቆላስይስ ከተማ ልቀው ተገኙ። ቆላስይስ በአዲስ ኪዳን እንድትታወቅ ያደረጋት ትልቁ ነገር ጳውሎስ ለሶስት ዓመት በኤፌሶን ባገለገለ ጊዜ ኤፓፍራ የተባለው ሰው የጌታን ቃል ሰምቶ በመለወጡና የወንጌልን መልእክት ለቆላስይስ ሰዎች በማድረሱ ነው። በዚህ አይነት ሁኔታ ተመስርታ በማደግ ላይ የነበረችው ቤተ ክርስቲያን ለሐሰት ትምህርት ስለተጋለጠች ኤፓፍራ በሮም መንስኤ ሆነ። በኤፓፍራና በጳውሎስ ምስክርነት ወደ ጌታ የመጡ ሌሎች ክርስቲያኖች በሰጡት አገልግሎት አብያተ ክርስቲያናት በሎዶቅያና በሄራፖሊስን ሳይቋቋሙ አልቀሩም። ከነዚህም መካከል አንዳንዶቹ የቤት ለቤት አብያተ ክርስቲያናት ሲሆኑ ከአማኞች የሚበዙት ከአሕዛብ ወገን ነበሩ። በቆላስይስ የነበረው ኑፋቄ። ጳውሎስ በዚህ መልእክቱ የሚቃወማቸውን የሐሰት ትምህርቶች ግልጽ አያደርግም። ሆኖም በመልእክቱ ውስጥ የሰጠው ትንታኔ ኑፋቄው የተለያየ ባህሪ እንዳለው ያመለክታል። ከባህሪያቱ መካከል ጥቂቶቹ አንደኛ፣
ወግ አጥባቂነት የምግብና የመጠጥ ህግጋትን የሃይማኖት በዓላትን የግርዘትን ስርዓት ከመጠበቅ ጋር የተያዘ ነው። ሁለተኛ ብህትውና አትያዝ አትቅመስ አትንካ ሶስተኛ መላእክትን ማምለክ አራተኛ ክርስቶስን መናቅ ይህ የክርስቶስን መለኮትነት በተመለከተ በጻፈው ውስጥ ተመልክቷል። አምስተኛ የተሰወረ ዕውቀት ስድስተኛ በሰው ጥበብና ወግ መታመን ናቸው። ከላይ የተገለጹት ነጥቦች አይሁዳዊና ኖስቲሳዊ ተብለው ሁለት ቦታ ሊከፈሉ ይችላሉ። ስለዚህ በቆላስይስ የነበረው የኑፋቄ ትምህርት የአክራሪው የአይሁድ ሃይማኖትና እንጭጭ የነበረው የኖስቲሳውያን ትምህርት ቅይጥ ሊሆን ይችላል ማለት ነው። ዓላማውና መሪ ሐሳቡ የጳውሎስ ዓላማ በቆላስይስ የነበረውን የሐሰት ትምህርት ጤናማ ትምህርት በማስተማር መቃወም ሲሆን ይህን ከግቡ ለማድረስ ክርስቶስ የእግዚአብሔር ምሳሌ መሆኑን ፈጣሪ መሆኑን ከሁሉ በፊት የነበረና ሁሉም በእርሱ የተጋጠመ መሆኑን ከሞት በመነሳት የመጀመሪያ መሆኑን በአካል የተገለጠ የመለኮት ሙላት መሆኑን እና አስታራቂ መሆኑን በመግለጽ ክርስቶስን ከፍ ከፍ ያደርጋል። ስለዚህም ክርስቶስ ፍጹምና ብቁ ነው። እኛም በክርስቶስ ሙላት ተሰጥቶናል። በቆላስይስ የነበረው ኑፋቄ ብቃት የሌለውና ፍጹም ማድረግ የማይችል ባዶና አሳሳች የሆነ ስጋዊ ባህሪን እንኳ መቆጣጠር የማያስችል ፍልስፍና ነው። የቆላስይስ መልእክት መሪ ሐሳብ የክርስቶስን ፍጹም ብቃት ባዶና ብቃት ከሌለው የሰው ፍልስፍና ጋር አነጻጽሮ ማሳየት ነው። የሐዋርያው ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 1 በእግዚአብሔር ፈቃድ የክርስቶስ ኢየሱስ ሐዋርያ ከሆነው ከጳውሎስና ከወንድማችን ከጢሞቴዎስ በቆላስይስ ለሚኖሩ በክርስቶስ ለሆኑ ቅዱሳንና ታማኝ ወንድሞች ከእግዚአብሔር ከአባታችን ጸጋና ሰላም ለእናንተ ይሁን። ስለናንተ በምንጸልይበት ጊዜ የጌታችን የኢየሱስ ክርስቶስን አባት እግዚአብሔርን ሁልጊዜ እናመሰግናለን። ምክንያቱም በክርስቶስ ኢየሱስ ስላላችሁ እምነትና ለቅዱሳን ሁሉ ስላላችሁ ፍቅር ሰምተናል። ይህም የሆነው በሰማይ ተዘጋጅቶ ከተቀመጠላችሁ ተስፋ የተነሳ ነው። ስለዚህ ተስፋ በወንጌል የእውነት ቃል አስቀድማችሁ ሰማችሁ። ይህም ወደ እናንተ ደርሷል። ይህንም ወንጌል ከሰማችሁበትና የእግዚአብሔርን ጸጋ በእውነት ከተረዳችሁበት ቀን ጀምሮ በዓለም ዙሪያ እየሰራ እንዳለ ሁሉ
በእናንተም ዘንድ ፍሬ እያፈራና እያደገ ነው። ይህንም ስለኛ የክርስቶስ ታማኝ አገልጋይ የሆነው አብሮንም በአገልግሎት የተጠመደው ተወዳጁ ኤፓፍራ አስተማራችሁ፣ ደግሞ መንፈስ ስላላችሁ ፍቅር ነገረን። ከዚህ የተነሳ እኛ ደግሞ ይህን ከሰማንበት ቀን ጀምሮ እግዚአብሔር የፈቃዱን እውቀት በመንፈሳዊ ጥበብና መረዳት ሁሉ ይሞላችሁ ዘንድ ስለ እናንተ መጸለይና መለመን አላቋረጥንም። የምንጸልየውም ለጌታ እንደሚገባ እንድትኖሩና በሁሉም ደስ እንድታሰኙት ነው። ይኸውም በመልካም ሥራ ሁሉ ፍሬ እያፈራችሁ እግዚአብሔርን በማወቅ እያደጋችሁ ታላቅ ጽናትና ትዕግስት ይኖራችሁ ዘንድ እንደ ክቡር ጉልበቱ መጠን በኃይል ሁሉ እየበረታችሁ ደስ እየተሰኛችሁ በቅዱሳን ርስት በብርሃን ተካፋዮች ለመሆን ያበቃንን አብን እንድታመሰግኑ ነው። እርሱ ከጨለማው አገዛዝ ታደገን፣ ወደሚወደው ልጁ መንግስትም አሻገረን። በእርሱ መዋጀትን በደሙ አግኝተናል፣ ይህም የኃጢአት ይቅርታ ነው። እርሱ የማይታየው አምላክ አምሳል ነው፣ ከፍጥረት ሁሉ በፊት በኩር ነው። ሁሉ ነገር በእርሱ ተፈጥሯል፣ በሰማይና በምድር ያሉ የሚታዩና የማይታዩ ዙፋናት ቢሆኑ ወይም ኃይላት፣ ገዥዎች ቢሆኑ ወይም ባለስልጣናት፣ ሁሉም ነገር በእርሱና ለእርሱ ተፈጥሯል። እርሱ ከሁሉ በፊት ነው። ሁሉም ነገር በአንድ ላይ ተያይዞ የጸናው በእርሱ ነው። እርሱ አካሉ የሆነች የቤተ ክርስቲያን ራስ ነው። በሁሉ ነገር የበላይነት ይኖረው ዘንድ እርሱ የመጀመሪያ ከሙታን መካከልም በኩር ነው። እግዚአብሔር ሙላቱ ነው፣ ሁሉ በእርሱ ይሆን ዘንድ ወዷልና። በመስቀሉ ላይ በፈሰሰው ደሙ ሰላምን በማድረግ በምድርም ሆነ በሰማይ ያለውን ነገር ሁሉ በእርሱ በኩል ከራሱ ጋር አስታረቀ። ከክፉ ባህሪያችሁ የተነሳ ቀድሞ ከእግዚአብሔር የተለያችሁ በሐሳባችሁም ጠላቶች ነበራችሁ። አሁን ግን ነውርና ነቀፋ የሌለባችሁ ቅዱሳን አድርጎ በእርሱ ፊት ሊያቀርባችሁ በክርስቶስ ሥጋ በሞቱ በኩል አስታረቃችሁ። ይህም የሚሆነው በእምነታችሁ ተመስርታችሁና ተደላድላችሁ በመቆም ከሰማችሁት የወንጌል ተስፋ ሳትናወጡ ጸንታችሁ ብትኖሩ ነው። እናንተ የሰማሁትና ከሰማይ በታች ላለ ፍጥረት ሁሉ የተሰበከውም ወንጌል ይኸው ነው። እኔም ጳውሎስ ለዚህ ወንጌል አገልጋይ ሆንኩ። ስለ እናንተ በተቀበልኩት መከራ አሁንም ደስ ይለኛል። ክርስቶስ ስለ አካሉ ስለ ቤተ ክርስቲያን ከተቀበለው መከራ የጎደለውን በስጋዬ አሟላለሁ። የእግዚአብሔርን ቃል በሙላት እንዳቀርብላችሁ ከእግዚአብሔር በተሰጠኝ አደራ የቤተ ክርስቲያን አገልጋይ ሆኛለሁ። ይህም ቃል ከዘመናትና ከትውልዶች ተሰውሮ ምስጢር ሆኖ ቆይቶ ነበር፣ አሁን ግን ለቅዱሳኑ ተገልጧል። ለእነርሱም እግዚአብሔር የዚህ ምስጢር ክብር ባለጠግነት በአሕዛብ መካከል ምን ያህል እንደሆነ ለማሳወቅ መረጠ። እርሱም የክብር ተስፋ የሆነው በእናንተ ውስጥ ያለው ክርስቶስ ነው። እኛም እያንዳንዱን ሰው በክርስቶስ ፍጹም አድርገን ማቅረብ እንችል ዘንድ ሰውን ሁሉ በጥበብ ሁሉ እየመከርንና እያስተማርን እርሱን እንሰብካለን። እኔም በብርታት በውስጤ በሚሰራው በእርሱ ኃይል ሁሉ እየታገልኩ ለዚህ ዓላማ እጥራለሁ።
የሐዋርያው ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 2 ስለ እናንተና በሎዶቂያ ስላሉት እንዲሁም በአካል አይተውን ስለማያውቁ ሁሉ ምን ያህል የተጋደልኩ እንደሆነ እንድታውቁ ፈልጋለሁ። ደግሞ ልባቸው እንዲጽናና በፍቅር እንዲተሳሰሩ ፍጹም የሆነውን የመረዳት ብልጥግና አግኝተው የእግዚአብሔር ምስጢር የሆነውን ክርስቶስን እንዲያውቁ እተጋለሁ። የተሰወረ የጥበብና የእውቀት ሀብት ሁሉ የሚገኘው በእርሱ ዘንድ ነውና ማንም ንግግር በማሳመር እንዳያታልላችሁ ይህን እነግራችኋለሁ። ምንም በሥጋ ከእናንተ ርቄ ብገኝ በመንፈስ ከእናንተ ጋር ነኝና በሥርዓት መኖራችሁንና በክርስቶስ ያላችሁን ጽኑ እምነት እያየሁ ደስ ይለኛል። እንግዲህ ጌታ ክርስቶስ ኢየሱስን እንደ ተቀበላችሁት እንዲሁ በእርሱ ኑሩ። በእርሱ ተተክላችሁና ታንጻችሁ እንደ ተማራችሁት በእምነት ጸንታችሁ የተትረፈረፈ ምስጋና እያቀረባችሁ ኑሩ። በክርስቶስ ላይ ሳይሆን በሰዎች ልማድና በዚህ ዓለም መሠረታዊ ሕግጋት ላይ በተመሠረተ ፍልስፍናና ከንቱ ማግባቢያ ማንም ማርኮ እንዳይወስዳችሁ ተጠንቀቁ። የመለኮት ሙላት ሁሉ በአካል በእርሱ ይኖራልና እናንተም የገዥነትና የሥልጣን ሁሉ ራስ በሆነው በክርስቶስ ሙሉ ሆናችኋል። በእርሱ ሆናችሁ በእጅ ባልተደረገ መገረዝ ተገረዛችሁ። በክርስቶስም መገረዝ የሥጋን ኃጢአታዊ ባህሪ አስወገዳችሁ። በጥምቀትም ከእርሱ ጋር ተቀብራችሁ እርሱን ከሙታን ባስነሳው በእግዚአብሔር ኃይል በማመን ከእርሱ ጋር ደግሞ ተነሳችሁ። እናንተም በበደላችሁና የሥጋችሁን ኃጢአታዊ ባህሪ ባለመገረዝ ሙታን ሳላችሁ እግዚአብሔር ከክርስቶስ ጋር ሕያዋን አደረጋችሁ። ኃጢአታችንንም ሁሉ ይቅር አለን። ሲቃወመንና ሲጻረረን የነበረውን የዕዳ ጽሕፈት ከነ ሕግጋቱ በመደምሰስ በመስቀል ላይ ቸንክሮ ከመንገድ አስወገደው። የአለቆችንና የባለሥልጣናትንም ማዕረግ በመግፈፍ በመስቀሉ ድል ነስቶ በአደባባይ እያዞራቸው እንዲታዩ አደረገ። እንግዲህ በምትበሉትም ሆነ በምትጠጡት ወይም በዓልን ወር መባቻንና ሰንበትን በማክበር ነገር ማንም አይፈርድባችሁ። እነዚህ ሊመጡ ላሉ ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው። አጉል ትሕትናና የመላእክትን አምልኮ የሚወድ ማንም ሰው እንዳያደናቅፋችሁ ተጠንቀቁ። እንደዚህ ያለ ሰው ስላየው ራእይ ከመጠን በላይ ራሱን እየካበ በሥጋዊ አእምሮ ከንቱ ሐሳብ ተሞልቶ ይታበያል። ይህ ሰው አካል ሁሉ በጅማትና በማሰሪያ እየተጋጠመ ምግብን እየተቀበለ እግዚአብሔር በሚሰጠው ማደግ ከሚያድግበት ራስ ከሆነው ጋር ግንኙነት የለውም። ለዚህ ዓለም መርህ ከክርስቶስ ጋር ከሞታችሁ ታዲያ ለምን እንደዚህ ዓለም ሰው ለሕጎቹ ተገዥ ትሆናላችሁ? አትያዝ፣ አትቅመስ፣ አትንካ እንደሚሉት ዓይነት እነዚህ ሁሉ በሰው ትእዛዝና ትምህርት ላይ የተመሠረቱ ስለሆኑ በተግባር ላይ ሲውሉ ጠፊ ናቸው። እነዚህ ነገሮች በገዛ ራስ ላይ ከሚፈጥሩት የአምልኮ ስሜት ከአጉል ትሕትናና ሰውነትን ከመጨቆን አንጻር በእርግጥ ጥበብ ያለባቸው ይመስላሉ። ነገር ግን የሥጋን ልቅነት ለመቆጣጠር አንዳች ፋይዳ የላቸውም።